Can I prophesy? Yes. Example, I'm like with a Z Ambo. Yes, I'm burning. Can I prophesy? Arabahaya. Example, I'm like with a Zamir. Amen. Udano. Udrayalu. Yekazam. Uda. You have. Yes. Wada sarandi shivinam. Udrayalu. Bereje, bereje, dim sa samalo na bere. Hallelujah. Kwaziga, shakatina. Jesus Christos sa tebarake. Amen. And sa amini ba? Amen. Bereje. Amen. Ante ruk mtayo sila xiaber kabatno. What am gabham? I know finance in the miasfalik hulu miaukan. Yante tuluku rahab kabatno. Yes. እግዚአብሔር አምላክ እንዴት አድርጎ ነው እኔን የሚቀባው? የምትፈልገው ቅባት ነው። እግዚአብሔር ዛሬ እሱን ቅባት ላይ ያለው። አሜን! ኢየሱስ ክርስቶስም ሻና ዲያ ሮባ ሰፋ። አሜን! የታገር ነው ያለው? Today is my day ብዬ ነው የምጠው። Today is your day ብለህ ነው። Hallelujah. አሜን! It's my name of Jesus. Can I prophesy? Yes. ተናገር ይላል። Can I prophesy? Yes. እግዚአብሔር አምላክ ወደዚህ አምቦ። Yes. I'm burning. Can I prophesy? Arabahaya. Hallelujah. እግዚአብሔር አምላክ ወደዛ ምድር በከባድ ቅባት ይልካ። አሜን። ምክንያቱም እዛ ምድር ላይ የተቀባ ሰው ያስፈልጋል። አሜን። በኢየሱስ ክርስቶስ እኔ አይኖቹን ከፍታለሁ፣ መንፈሳዊ ጆሮውን ከፍታለሁ። አሜን። እወይ መንገድ አለው። አሜን። ሳሚያ ቱራሃባ ጋዲያ። አሜን። እግዚአብሔር አምላክ ይባረክ። አሜን። እኔ ድልድይ ያለው ትልቅ ድልድይ ያለው ውሃም ይፈስበት አያለው። ይሄድ በስተግራ በኩል ወደዛ ወደዛ ስትሄድ በስተግራ በኩል ስትጣጣፋ ያለ ትልቅ ሰፊ መንገድ አያለ። አንተ የተወለድክበት ቦታ ላይ ታምብየ እግዚአብሔር ሰው ታምብየ የተወለድክበት ቦታ ላይ ነገረኝ እግዚአብሔር ሰው። በጣም ብዙ ነገሮች ተደርጓል አንተ ላይ። ከልጅነት ጀምሮ ተግዳሮት አለ አንተ ላይ። እንዳትኖር ያልተደረገ ነገር የለም። ምክንያቱም የእግዚአብሔር ፕላን አንተ ላይ ስላለ። አሜን። በኢየሱስ እግዚአብሔር አምላክ ዛሬ ግን በዚህ ቅባት ጣላቶችን ያሰማል። አሜን። ያስጨጨ ሃሌሉያ ግሎሪ ያሰው ፋየር ሊስን በኢየሱስ ስም ዳችሁ ተሰረዘ። እኔ ግን እማየው ስለ ደረጄ ነው። ስለ ደሬ ነው ማየው። ደረጄን ነው የማየው። እዳነው እዳነው ማየው። በድራ ያለው የገንዘብ እዳ ይሁን። የስ ወደ 11 ሺህ ብናም ብድር ያለብኝ መከፈል አትችልም። እንዴት እንደምትከፍል አታውቅም። እጅናንታ ካናይ ኮል ሚራክል ማኒ ተምብ አምላክ ገንዘብ ልጠራ ጥራ እግዚአብሔር ሰው ጥራ 11 ሺህ ጥራ ይመጣል። ጥራ 55 ሺህ ብር አሁን ይገባል። ጥራ አሜን። ኤ ረባሃያ ያዘይ Hallelujah! Gappa! Gappa, amen! Gappa! Amen, Gappa! Amen, amen! Amen! Anta, more than 50,000 account layer. Amen! Asram dijiti kaftala, even kafla yungwan hallelujah. Amen! Yes! By Jesus Christus, banka chun yamimata. Ye bank buka chun yamimata. Ye ganzab barakatanagam. የፋይናንስ ብሌሲንግ ተናገር። አሜን። በኢየሱስም ቁጥሩን የሚመታ በረከት። አሜን። በስልካችሁ ላይ የሚታይ በረከት። አሜን። ወሰዱ በኢየሱስ። አሜን። በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።